ሰላም ጤና ይስጥልን የተወደዳችሁ ያናና ዲስ ቤተሰቦች የሰዓቱን ሰበር መረጃዎች ይዘን ቀርበናል። ደሴና ኮምቦልቻ ነጻ ሆኗል። በቀዳሚው ሰበር መረጃችን ይሄንን መልካም ዜና የምንዳስሰው ይሆናል። ከዚህ ጋር በተያያዘ የኢትዮጵያ ኃይሎች ነጻ የወጣቸው ከተሞች 42 መድረሳቸው ተረጋግጧል። እስካሁን የትኛዎቹ ቦታዎች ነጻ ወጡ፣ በየትኞቹ አካባቢዎችስ መንግስት አስተዳደሩን መልሶ አዋቀረ የሚለውን በዝርዝር ይዘናል። ይሄ እንዲህ እንዳለ አንድ ግብጻዊ የፖለቲካ ተንታኝ የህወሓት መሸነፍ ጨለማ ውስጥ ከተሆነል ማለቱ በዛሬው ዕለት የተሰማ ጉድ የሚያሰኝ መረጃ ሆኗል። ለመሆኑ የግብጽና የህወሓትን አጋርነት አደባባይ ያወጣው ግለሰብ ማን ነው? ስለቀላይ ሚኒስትር አብይስ ምን ተናገረ የሚለውን ለተሰሙት የሚገባ መረጃ ነው። ወደ ቀጣይ መረጃችን ስናልፍ ከኢትዮጵያ ባለስልጣናት መካከለ አንዱ ከጠቅላይ ሚኒስትሩ ባላነሰ በውጭ ሚዲያ ስሙ እየተነሳ ይገኛል። ለመሆኑ የመረጃ ጦርነት ማዕከል የሆነው የተባለው ባለስልጣን ማን ነው? ምዕራባውያኑን እንቅልፍ የነሳው ስልቱስ ምንድነው የሚለው ሌላኛው በመሰናዶችን የሚዳሰስ ጉዳይ ነው። ሌላኛው የዛሬ መነጋገሪያ የሆኑ መረጃችን ደግሞ ኢትዮጵያ ጦርነቱን በሙሉ ካሸነፈች የቀጠናው ኃያል ትሆናለች ይለናል። ይህን ጨምሮ ሌሎች አሁን ያልጠቀስናቸው ሶስት መሰማት ያለባቸው መረጃዎችም በዝርዝሩ ተካተዋልና እስከ ፍጻሜው አብረናችሁ አይለየንም። ደሴና ኮምቦልቻ ነጻ ሆኑ። በቅርቡ የመንግስት ኮሚኒኬሽን አገልግሎት በጠቅላይ ሚኒስትሩ አብይ አህመድ የሚመራው የጥምር ኃይል ደሴና ኮምቦልቻ ነጻ ለማድረግ የመከላከያ ሰራዊት፣ የአማራ ፋኖ፣ የአማራ ሚሊሻ ከሚስ የነጻ ካደረገ በኋላ ወደፊት እየገሰገሰ ነው፣ የኢንዱስትሪ መንደሯን ኮምቦልቻ ነጻ እናደርጋለን ሲል መግለጫ ማስጠጡ ይታወሳል። ጠቅላይ ሚኒስትር አብይ አህመድም የጋሸናውን የህወሓት የጦር ምሽግ ከሰባበሩ በኋላ ወደ መሃል ሀገር በማቅናት ደሴንና ኮምቦልቻን እንዲሁም ከሚስ የነጻ እናደርጋለን ሲሉ ለኢትዮጵያ ህዝብ ቃል መግባታቸው የቅርብ ጊዜ ትውስታችን ነው። በጠቅላይ ሚኒስትር አብይ አህመድ ጦር መሪነት የሚመራው የወገን ጦርም ከሚስ ነጻ ካደረገ በኋላ ታሪካዊ ተጋድሎውን ልክ እንደ ትላንቱ ዛሬም ቀጥለውበታል። ህወሓት ደሴን በመያዙ ሲመጻደቅባት ነበረ። ወደ አዲስ አበባ ለመግባት አመቺና ስትራቴጂ ከተማን መያዝ ችያለው እያለም ለዓለም አቀፍ ሚዲያዎች ጌታቸው ምለሱ ሲናገር ነበረ። አሁን ደግሞ ታሪክ ተቀይሮ አዲስ አበባ ገባለው ያለው ህወሓት ደሴን አጥቶ ኮምቦልቻንም ተነጥቆ ወደ ኋላ እንዲያፈገፍግና ከደሴና ኮምቦልቻ ተጠራርጎ እንዲወጣ ተደርጓል። የመከላከያ ምንጮች ለሃናን አዲስ እንደገለጹትና አንዳንድ የደሴ የኮምቦልቻ ነዋሪዎች በማህበራዊ ትስስር ገጾቻቸው እንደገለጹት ደሴና ኮምቦልቻ ከአማጺው ህወሓት ነጻ ሆኗል፣ አልሐምዱሊላህ እግዚአብሔር ይመስገን እያሉ ይገኛሉ። የህወሓት ኃይሎች በደሴ ከተማ እየዞሩ የሃይማኖት አባቶችን፣ ሽማግሌዎችን በሰላም ወደ ትግራይ እንዲንገባ ሰላማዊ ሰልፍ ውጡልን፣ ይህን ካላደረጋችሁ አጥፍቶ ጠፊ እንሆናለን ሲሉ ማስፈራሪያና ዛቻ ለቀው ነበረ። ይህ ሁሉ ዛቻ ማስፈራሪያ በአማራ ልዩ ኃይል፣ በአማራ ፋኖ አስደናቂ ተጋድሎ፣ በመከላከያ ጥበብ የህወሓት እኩይ ተግባር መክሸፍ ችሏል። የአማራ ፋኖና የአማራ ልዩ ኃይል ከመከላከያ ጋር በመሆን ባቲ፣ ገርባ፣ ደጋም፣ ኮምቦልቻ፣ ደሴ ነጻ መሆን ችሏል። ጀግናው የአፋር ልዩ ኃይል ባቲ ከተማን በመቆጣጠር ረገድ ከፍተኛ ተጋድሎ ማድረጉን ወታደራዊ ምንጮቻችን ለሃናን አዲስ ገልጿል። የአፋር ልዩ ኃይልም ህወሓትን አባሮ ባቲ ከተማ የኢትዮጵያን ሰንደቅ ዓላማ መስቀል ችሏል። የመንግስት ኮሚኒኬሽን መግለጫም ከሰዓታት በኋላ ይህንን ታላቅ የድል ዜና ያበስራል ተብሎ ይጠበቃል። የሃናን አዲስ ዘጋቢዎች በከሚሴ፣ በሰሜን ሸዋ፣ በወሎ በህወሓት ኃይሎች ጉዳት የደረሰባቸውን ግለሰቦች በማናገር ህወሓት በህዝብ ላይ ያደረሰውን ጉዳት በቪዲዮ ለማቅረብ ተዘጋጅቷል። በተያዘ መረጃ የኢትዮጵያ ኃይሎች ከህወሓት ነጻ ያወጧቸው ቦታዎች ከ42 በላይ ሆኗል። አዳዲስ ድሎችም እየተጠበቁ ነው። እስካሁን ድረስ የኢትዮጵያ መንግስት መከላከያና የጥምር የጸጥታ ኃይሉ ከህወሓት ነጻ በማድረግ የተቆጣጠሯቸው ስፍራዎች ከ42 በላይ መድረሳቸው ተነግሯል። ከባለፈው ሳምንት ጀምሮ በፈጣን ማጥቃት የኢትዮጵያ ኃይሎች ዋና የሚባሉ ቦታዎች፣ አነስተኛ ከተሞች እንዲሁም በማጽዳት ስራ የከተሞችን አካባቢዎች መያዛቸው ይታወቃል። ዝርዝሩ ታዲያ ከ42 አልፏል። አሁን ነጻ የወጡት የሚከተሉት ናቸው። ጋሸና፣ ላሊበላ፣ አርቢት፣ አቀት፣ ዳቦ፣ ጃማ፣ ደጎሎ፣ ገነቴ፣ ስፍንጮፍቱ፣ አቃስታ፣ መዘዞ፣ ሞላሌ፣ ሸዋሮቢት፣ ራሳና፣ ለምለም አምባ፣ ጆሃ፣ ሰንበቴ፣ አጣዬ፣ ካራቆሬ፣ ኮን፣ ዳውንት፣ ልጓማ፣ መሃል ሜዳ፣ ጨፋሮቢት፣ ሀርቡ፣ መኮይ፣ ቀውዝባ፣ ጭላ፣ አጅባር፣ ተንታ፣ ዶባ፣ ማጀቴ፣ ጭረቲ፣ ከሚሴ፣ ርቄ፣ ወለዲ፣ አልብኮ እንዲሁም የቃሉ ወረዳ አብዛኛውን ክፍል መቆጣጠሩን መንግስት አስታውቋል። የኢትዮጵያ መንግስት ጥምር የጸጥታ ኃይሉ ተቆጣጥሮ የአካባቢ አስተዳዳሪዎችን የመለሰባቸው ቦታዎች ደግሞ ከሳጊታ፣ ቡርቃ፣ ዋይማ፣ ጭፍራ፣ ጪፍቱ፣ ድሬሮቃ፣
አለለሱላ መሆናቸው ታውቋል። ሰሜን ሸዋ ደግሞ ነገ መደበኛ የመንግስት ስራ ይጀምራል መባሉን ተገልጿል። የኢትዮጵያ ኃይሎች ከህዋት ነጻርጎ ያዟቸው ስፍራዎች በድምሩ ከ42 በላይ መሆናቸውን ያሳያል። ህዋት በመሪው ደብረጽዮን በኩል ስልታዊ ቅየራ ያለው እንግዲህ እንደዚህ ከ42 በላይ ቦታዎች ተመቶ ለቆ ነው። ታዲያ የደብረጽዮን ስልታዊ ማፈግፈግ ለህዋት ደጋፊ ያልወጥ ብሎ መዋሉን ዛሬ በማህበራዊ ሚዲያ ላይ ባሉ መልሶች በመታየት ላይ ነው። ወደ ቀጣይ መረጃችን ስናልፍ ግብጻዊው የፖለቲካ ተንታኝ አህመድ አልበሄሪ የህዋት መሸነፍ ጨለማ ውስጥ ከተሆነል አለም። ከዚህ ጋር በተያያዘ ሱለይማን አብደላ እንዲህ ሲል ወደ አማርኛ ተርጉሞታል። ከገባንበት ጭንቀት ከፈጣሪ በታች ያወጣናል ብለን ተስፋ ያደረግነው በህዋት ኃይል ነበር። ደስታችንን ሳናጣጥም ነገሮች ባልጠበቅነው መንገድ የጠበቅነው ብርሃን ወደ ጨለማ ተቀይሮ መጣ። እኛ ተከተልነው የዓለምን የሚዲያዎች ዘመቻ ብቻ አልነበረም። አሜሪካና አውሮፓውያን የአብይን መንግስት አይፈልጉትም ነበረ። ይህንን እኛም ይሁን መንግስታችን ኢትዮጵያውያን ሁሉ በአደባባይ ይመሰክሩት ነበረ። ኢትዮጵያውያን ትግላችን ከምዕራባውያን ጋር ነው ሲሉ እኛም በአሜሪካና በአውሮፓዎች ተማምነን ዓለም ሲከተለው የነበረውን ሁሉ ተከትለን የህዋትን ግስጋሴ እየተከተልን መፈንጠዝ ይዘን ነበረ። ምን ዋጋ አለው? የተመኘነው ብርሃን ጨለማ ሆኖ ተቀይሮ መጣብን። ከዚህ ድግድግ ጨለማ ወጣን ብለን ፈጣሪን እናመሰግን፣ በመጨረሻ ሰዓት አብይ አህመድና ቻይና ጨዋታውን ቀየሩት። ደስታችንን ጨለማ ውስጥ ከተቱት። አለቀለት የተባለው የአብይ አህመድ ስርዓት ዓለምን ባስገረመ ፍጥነት ተመልሶ በማጥቃት ሙሉ በሙሉ የትግራይ ክልልን ሊቆጣጠራት ትንሽ ቀናቶች ብቻ ነው የቀሩት። የህዋት ኃይል ተንኮታኩቶ ተነዋል። ስምና ንፋስ ላይ እየቀረ ጉም ሆኗል። በንፋስ የታጠረው ጉም መጨረሻው ትነት እንጂ ዝናብ አይወጣውም፣ ትርፉ ዳመና ብቻ ነው። ከዚህ በኋላ ሁሉም ነገር አክትሟል። የእኛ ህልምና በህዋት ላይ ያለን ተስፋ አብሮ ጠፍቷል። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያን ህዝብ በዙሪያው አሰልፎ በክብር በፍቅርና በልዩ እንክብካቤ የመሪነት ምሰሶዎች ካሉን ማንም እንዳይነቃንቀው አድርጎ ተከሎታል። የእኛንም ህልምና ምኞት ዳግም እንዳያንሰራራ አድርጎ አብሮ ቀብሮታል። በኢትዮጵያ ላይ የጣልነው ተስፋ በዚህ መልኩ ተቋጭቷል። ሲሲ ዛሬ ግብጽን ቀይራለሁ እያለ በቴሌቪዥን ቀጥታ ስርጭት ላይ ሲያለቅስ ነበረ። ለምን አይለቅስም? በደንብ ያልቅስ እንጂ በወሬ ተበልተን መጨረሻችን እንዲህ ከሆነ ለምን አይለቅስም? ግብጻዊ የፖለቲካ ተንታኝ አህመድ አልበሄሪ በሸርቅ ቴሌቪዥን ላይ ይህን ተናግሯል። ይህ በእንዲህ እንዳለ ታዲያ አሜሪካኖች ታዬ ደንደአ ላይ ቂም ቋጥረዋል እየተባለ ነው። ከሰሞኑ ከመንግስት ባለስልጣናት ከጠቅላይ ሚኒስትሩ ባላነሰ በውጭ ሚዲያ ስሙ የሚነሳው ታዬ ደንደአ ሆኗል። አሜሪካን አሸባሪ ብሎ በግልጽ በመጥራቱ ከፍተኛ የመንግስት ባለስልጣን እንዴት እንዲህ ብሎ ደፈረን የብዙዎቹ ምዕራባውያን ሚዲያ ትኩረት ነበረ። ታዲያ አንጋፋው ጋዜጠኛና የአባይ አንቂው ሱለይማን አብደላ አስገራሚ ትንተና በታዬ ዙሪያ ሰጥቷል። ታዬ ደንደአ ምዕራባውያን ላይ ኢትዮጵያዊ ወልፎ ወሬር ሆኖባቸዋል ይለናል። ወይም የዲጂታል ጥቁር ግስላ ሆኖ አናታቸውን አዙሮታል። መደበኛ ቃላት ዜጎች ሚሊዮን ትዊቶችን እያደረሱ አይቶ ባላይ የተቀመጡት ነጮቹ አቶ ታዬን በመተቸት የኢትዮጵያ ባለስልጣናትን ለማስደንገጥ ሞክረዋል። ታዬ ሆዬ መች ልሰማቸው? እያከታተለ እየመለሰላቸው ነው። ምልልሱ በዚሁ ከቀጠለ ታዬ መቶ ሚዲያ ይሆንባቸዋል ሲል ሱለይማን ለምን በዚህ መልኩ እንዳየው ምክንያቱን ያስቀምጣል። በሻከረ ፖለቲካዊ ተግባቦት ውስጥ እሾህን በእሾህ አይነት መልክ ያለው ነው። ዋታውት ህዝም ከሰጥቶ መቀበል ሚዛን የወጡ ትችቶች በተለመደው ምላሽ ወደ ውጤት የማይደርሱበት አጋጣሚዎች ይከሰታሉ። በእንዲህ ያለ አውድ ውስጥ ከማስረዳት ይልቅ ወቃሽን መውቀስ ግድ ሊል ይችላል። ጉዳዩ ትርክትን የመቆጣጠር ፖለቲካዊ ጨዋታ ነውና ዋታቦቲዝም ታዲያ እዚህ ላይ የሚያገለግል የፕሮፓጋንዳ ስትራቴጂ ይሆናል ይለናል። በቀዝቃዛው ጦርነት ሶቪየቶች እንደተጠቀሙበት ይነገራል። ይሁንና የኮቪድ-19 ወረርሽኝን ተከትሎ የጦዘ ደረጃ ላይ ይገኛል። የኮቪድ መነሻው በቻይና የውሃን ከተማ ነች ለሚለው የምዕራባውያን ባለስልጣናትና የሚዲያዎቻቸው ዘመቻ ከቻይና ባለስልጣናት የተሰጡ ምላሾች እሾሁን በሾሁ ነበሩ። በዚህም አሜሪካ በቤተ ሙከራ አፈጥራ የሰራጫቸው የበሽታ ዝርዝሮችን አስቀመጡላቸው። ገጽታውን ለማጸልሸት አሜሪካና ሸሪኮቿ የከፈቱት ዘመቻ መሆኑን የተረዳችው ቻይና እኔ አይደለሁም እመኑኝ ብላ ስትለማመጥ አሊያም ለአዳመጠዋት በማስረጃ አስደግፋ ለማሳወቅ ስትደክም አልተገኘችም። ከዛ ይልቅ ከኢቦላ እስከ ኤችአይቪ እንዲሁም የተለያዩ የፍሉ አይነቶችን ስለመፈረካቸው የራሳቸውን ጥናቶች እያጠቀሰች ትጠሰጥዛቸው ያዘች። ስለ ኡጉር ሙስሊሞች የመብት ጥሰት ሲወቅሷት በኢራቅ፣ በሶሪያ፣ በየመን፣ በኮሶቮ፣ በሊቢያና በሌሎች ሀገራት በሚገኙ ሙስሊሞች የፈጸሙትን ግፍ መዘርዘር የቤጂንግ ዋታባውቲዝማዊ የመልስ ምት ነበረ። ዘዴው ቻይና ነው የጠቀመው ነው የሆነው። በግሌ የቻይና ውጭ ጉዳይ ሚኒስትር ቃል አቀባይ ሊዩዚያን አድናቂ ነኝ።
ሊመክቱት የከበዳቸው ምዕራባውያን ይህን የትዊተር ፊት አውራሪ የወል ፎሬርስ አለቃ አሉት። የበርካታ ምዕራባዊ ጥናቶች አጀንዳ ከመሆነ ሰንብቷል። ጥናቶቻቸው ቤጂንግ እንዴት በምን ስትራቴጂ ከሚለው ርዕሶች በተጨማሪ አሜሪካን እንዴት መመከት እንደሚችሉ መላ ለመዘየድ የተደረጉትን ብዙ ጥናቶች ስናይ ቤጂንግ ከመከላከል ተሻግራ ከባድ ማጥቃት ላይ መሆኗን እንረዳለን። ከኢትዮጵያ ደግሞ ታዬ ደንዳ ኢትዮጵያዊ ወል ፎሬር ሆኖባቸዋል ሲል ስለማን ግምገማውን ያስቀምጣል። ታዲያ ታዬንም አንድ ምክር ለግሶታል። እንደ ታዬ አይነት ባለስልጣናትም ወሳኝ ኬሚካሎች ናቸው የሚለው ስለማን ካቶ ታዬ የሚጠበቀው በቀጣይ ምልልሶች የተጠና የዋት አባውቲዝም አካሄድን ውጤት ተኮራርጎ መቀጠል ነው ሲል ሌሎች እንዲህ የሚያደርጉ ባለስልጣኖችን እንደሚያስፈልጉ አስቀምጧል። ወደ ቀጣይ መረጃችን ተሻገርን። ኢትዮጵያ ጦርነቱን በሙሉ ካሸነፈች የቀጠናው ኃያል ትሆናለች ተተነበየ። ኤዥያ ታይምስ የተሰኘው ሚዲያ ዛሬ ስለ ኢትዮጵያ ጦርነት ሁኔታ ባወጣው ጠለቅ ያለ ትንተና ኢትዮጵያ ከሳምንት በፊት የነበረውን አስጊ ሁኔታ ገልብጣ አሁን ላይ ድል እየጨበጠች መሆኑን ዘግቦ ኢትዮጵያ ጦርነቱን በሙሉ አሸናፊነት ተወጥታ ትግራይን በመቆጣጠርና በማስተዳደር ደረጃ ስኬት ከጨበጠች ከዚህ በኋላ በቀጠናው የማይናገሯት ኃይል ሆና ተወጣለች ሲል ትንበያ ሰጥቷል። ጦርነቱ በመንግስትና በውጭ አማጺ መካከል የሚካሄድ ቢሆንም ከውጭ ያለው ትልቁ ምስል ደግሞ የምዕራባውያን ሁና የምስራቅ ሀገራት በቀጠና ያላቸውን ተጽዕኖ የፉክክር ሜዳ መሆኑን ያስረዳና በዚህም አሜሪካና አሜሪካ መራሽ የሆኑ ምዕራባውያን እንዲሁም አረብ ሀገራት ሳይቀር በቻይናና አጋሮቿ መሸነፋቸውን ይገልጻል። በተለይ ቻይና በሰሳካ ሁኔታ ኢትዮጵያ ላይ አሸናፊ ሆናለች ይለናል። ቻይና የአሜሪካን ጫና መቋቋም ላይ ኢትዮጵያን ማገዝ ብቻ ሳይሆን ለኢትዮጵያ መንግስት አሸናፊነት የምታደርገው ገዛም ሌሎች ሀገራትን ያስከንዳ ሆኗል ሲል ዘግቧል። የኢትዮጵያ መንግስት ማዕበል መስሎ የመጣውን አደጋ መቀልበስ ብቻ ሳይሆን እያሸነፈ ይገኛል። ታዲያ የባይደን አስተዳደር ዜጎች የይውጡ ወደሚል የወረደ የዲፕሎማሲ ጫና እየተጫወተ ነውም ይለናል። አሜሪካ ማዕቀብም እየጣለች ኢትዮጵያ ላይ የተሳሳተ ውጤት ስታስቆጥር ቻይና ግን አሸናፊነቷን ያረጋገጠ እርምጃ ወስዳለች ሲል የቻይናው የውጭ ጉዳይ ሚኒስትር አዲስ አበባን የረገጡበት ክስተት ዋናው ዓላማ የነበረው ይህንን ድል ለማብሰር መሆኑን አስቀምጧል። ቻይና የኢትዮጵያን መከላከያ በማስታጠቅም ከፍት የነበረውን ሚና እየሞላች ሲሆን ከትንሽ መሳሪያ እስከ መካከለኛ ከባድ መሳሪያ እንዲሁም የጦርነት ጨዋታ ቀያሪ የሆኑ ሉንግ ዌንግ ድሮኖች ማስታጠቋ ኢትዮጵያ ድል አድርጋ የውጭ ጨዋታውንም ቻይና ድል እንድታደርግ ረድተዋታል ሲል ተንትኗል። ቻይና ዋና ኢትዮጵያ አጋዥ በመሆን በተለምዶ ከአሜሪካ ጋር ጥብቅ ቁርኝት ያላትና እሷን በተራዋ ኢትዮጵያን እየረዳች ያለችው የእምረት ጭምር ከቀጠናው ዞር ለማድረግ እየተሳካላት ነው ሲልም አስነብቧል። በእምረት በኩል ታዲያ መከላከያ ያገኘው ሉንግ ዌንግ ድሮን ቻይና ሰራሽ መሆኑን አመላክቷል። ታዲያ ኢትዮጵያ ጦርነቱን በድል ስታጠናቀቅ የውጭውን ጫና የምትሰብር ሲሆን በቀጠናው ኃያል ሀገር ሆና ትወጣለች ሲል ጽፏል። ወደ ቀጣይ መረጃችን ስናልፍ የአባይ ግድብ ኃይል ለማመንጨት ዝግጅቱን ጨረሰ። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ የመጀመሪያው ዙር ኃይል ለማመንጨት በሚያስችል ደረጃ እየተገባደደ መሆኑን የውሃና ኤነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ ለዋልታ ዛሬ ገለጹ። ግድቡ ተጠናቆ ለታለመለት ዓላማ እንዳይውሉ የሚሹ የጩ ኃይሎች ተላላኪያቸውን የሆኑን አሸባሪዎች ነግ በመጠቀም ለማደናቀፍ ቢጥሩም በመላ ኢትዮጵያውያን ቁርጠኝነት የታላቁ ህዳሴ ግድብ ግንባታ ወደ መጠናቀቁ ምዕራፍ እየሄደ መሆኑን አሳውቋል። በኢትዮጵያ ላይ የደረሰ ያለው ጫና መላው ኢትዮጵያውያንን ቁጭት ውስጥ የከተተ ነው ያሉት ሚኒስትሩ ሀብታሙ የህዳሴ ግድቡ ግንባታ ላይ የሚሰሩ ኢትዮጵያውያንም በአስቸጋሪ የአየር ሁኔታ ውስጥ ሆኖ በከፍተኛ ወኔና በቁጭት 24 ሰዓት እየሰሩ ነው ብለዋል። ጠላትን ማሸነፍ የሚቻለው በጦር ግንባር ብቻ አይደለም ያሉት ሚኒስትሩ የልማት ስራዎችን በተገቢው መንገድ በማጠናቀቅና የሀገሪቱን ብልጽግና በማረጋገጥ ድልን መጎናጸፍ ያስፈልጋል ብለዋል። እንደሚታወቀው በሁለት አርባይኖች የመጀመሪያና የሙከራ ኃይል ማመንጨት ስራው በወራት ይጀመራል ተብሎ ነበረ። አሁን ላይ ዝግጅቱ መጠናቀቁን የተነገረው በያዝነው ወር መጨረሻ ኃይል ማመንጨቱን ሙከራ ተሳክቶ ነገሩ ይበሰራል ሲባልም ተገምቷል። የተከበራችሁ የሆነን አዲስ ዩቲዩብ ቻናል ተከታታዮቻችን በሌላ መረጃ እስከምንገናኝ ቸር ሰንብቱ።